ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ለሰዓት ወደ ያዝናቸው ስፖርት ዘገባዎች አለፍን። ሰላማዊ ደጀ ነኝ። ባሳለፍነው ቅዳሜ በድንገተኛ አደጋ ከዚህ ዓለም በሞት የተለየው የቀድሞ የኢትዮጵያ ብሔራዊ ቡድን አጥቂ አሰግድ ተስፋዬ የቀብር ስነ ስርዓት ዛሬ ተፈጽሟል። በሳህሌተ ምሕረት ቤተ ክርስቲያን ወዳጅ ዘመዶቹ፣ ጓደኞቹና አድናቂዎቹ በተገኙበት ነው ስርዓተ ቀብሮ የተፈጸመው። ሙልጌታ ክፍሌ ተጨማሪ አለው። ሞት ለሁሉም ሰው የማይቀር ቢሆንም ያለ ጊዜውና ድንገተኛ ሲሆን ግን አዘኑ እጅጉን ይበረታል። ኢትዮጵያ ካፈራቻቸው ስመጥር አጥቂዎች መካከል አንደኛው የሆነው አሰግድ ተስፋዬ ዛሬ በሳህሌተ ምሕረት ቤተ ክርስቲያን ከፍተኛ የመንግሥት ባለሥልጣናት፣ ወዳጅ ዘመዶቹ፣ ጓደኞቹና አድናቂዎቹ በተገኙበት ሥርዓተ ቀብሩ ተፈጽመዋል። በ1962 በድሬዳዋ ከተማ በልዩ ስሙ ደቻቱ በሚባል ቦታ የተወለደው ውጤታማው የፊት መስመር ተጫዋች አሰግድ ተስፋዬ ከልጅነቱ ጀምሮ ነው እግር ኳስ መጫወት የጀመረው። በክለብ ደረጃም ለድሬዳዋ ኮካኮላ ቡድን ለመጀመሪያ ጊዜ ተሰልፎ ተጫውቷል። ከ1977 እስከ 1993 በቅዱስ ጊዮርጊስ፣ በኢትዮጵያ ቡናና በኢትዮጵያ መድን በአጥቂነት 16 ዓመታት በመጫወት ትልቅ ዝናን አትርፏል። በኢትዮጵያ ደረጃና በምስራቅ አፍሪካ ከፍ ሲልም በአፍሪካ ደረጃ የአገሩን ስም በማስጠራት ትልቅ ግልጋሎትን አበርክቷል። ኢትዮጵያ መድን ጋር የካፍካ ውድድር የአፍሪካ ምርጥ አራቶች መግባት ችሏል። በኡጋንዳ 23ኛው በስጋትና መካከለኛው አፍሪካ ዋንጫ ውድድር ጥሎም በዛንዚባር የስካፋ ክለቦች ውድድር ኮከብ ግብ አግቢ ሆኗል። በሱም ግቦች የኢትዮጵያ ቡና ለመጀመሪያ ጊዜ በስካፋ ውድድር የነሐስ ሜዳሊያን አግኝቷል። አፍሪካ ሻምፒየንስ ሊግ በአንድ ጨዋታ 5 ግብ ማስቆጠር ባለሪከርድ ነው። 1989 የውድድር ዘመን በአንድ ዓመት 5 ወስታዎችን ወይም ሀትሪኮችን በመሳተም ብቸኛ ኢትዮጵያ ተጫዋች ነው። 1989 የኢትዮጵያ ቡና ጋር የኢትዮጵያ ሻምፒዮና ሆኗል። በ47 ዓመቱ ከዚህ ዓለም በሞት የተለየው አሰግድ ተስፋዬ እግር ኳስ መጫወት ከቆመ በኋላም የታዳጊዎች እግር ኳስ አካዳሚ በማቋቋም ከ250 በላይ ህጻናትን በማሰልጠን በተለያዩ የዓለማችን ክፍሎች ይዞ ተጉዟል። አሁንም በመስራት ላይ ይገኝ ነበር። አሰግድ ተስፋዬ ባለትዳርና የአንድ ሴት ልጅ አባትም ነበር። በቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች አሰግድ ተስፋዬ ድንገተኛ ሞት የተለያዩ አካላት የተሰማቸውን ሐዘን ገልጸዋል። የኢትዮጵያ ወጣቶችና ስፖርት ሚኒስቴር፣ የኢትዮጵያ እግር ኳስ ፌዴሬሽንና የኢትዮጵያ ኦሎምፒክ ኮሚቴ የተወዳጁን የኢትዮጵያ እግር ኳስ ባለውለታ አሰግድ ተስፋዬን ሞት ስንሰማ ጥልቅ ሐዘን ተሰምቶናል። ለቤተሰቡ፣ ለወዳጅ ዘመዶችና ለመላ ስፖርት አፍቃሪ መጽናናትን እንመኛለን ብለዋል። የድሬዳዋ ፖሊስ ኮሚሽን አመራርና አባላት፣ የድሬዳዋ ከተማ ስፖርት ክለብ፣ ለድሬዳዋ ወጣቶች ትልቅ አርአያ የሆነው ታላቅ የስፖርት ሰው አሰግድ ተስፋዬን በማጣታችን ታላቅ ሐዘን ተሰምቶናል በማለት ለቤተሰቦቹና ለመላው የስፖርት አፍቃሪ መጽናናትን እንመኛለን ብለዋል። የቀድሞ ክለቦቹ ኢትዮጵያ ቡናና ቅዱስ ጊዮርጊስ ድንቅ የእግር ኳስ ባለውለታችን በድንገት ሞት በማጣታችን መሪር ሐዘን ተሰምቶናል። ቤተሰቡ፣ ወዳጆቹና የእግር ኳስ አፍቃሪው መጽናናት እንዲሰጠው እንመኛለን ሲሉ በላኩት የሐዘን መግለጫ አስታውቀዋል። ወብሊሚን ታኒ ብራቮ ምረሰብ ኢብራሂም ሰዒድ መሐመድ ሸረፍ ወፋጣር ወፋጣር ወብልዓር وبالعرض ودول لسه بقول لحضراتكم انها منتهى الخطوره. بقول لحضراتكم منتهى الخطوره. نمره 10 تسفاي اسجيد. تسفاي اسجيد. بقول لحضراتكم لسه منتهى الخطوره لان الجول ده ممكن يقلب كتير قوي قوي قوي. الواحد واحد هنا يقلب كتير. ተመልካቾች ለሰዓቱ የነበሩን የስፖርት ዜናዎች ተጠናቀቁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች አሰግድ ተስፋዬ ሞት የተሰማውን ጥልቅ ሐዘን እየገለጸ ለወዳጅ ዘመዶቹና ለቤተሰቦቹ መጽናናትን ይመኛል።
ክብራን ተመልካቾቻችን ከራስ አት የዜና ወጃ በኋላ እንደተለመደው የሰኞ ምሽት ስፖርት ፕሮግራማችን እንደሚኖር ከወዲሁ ለማስተዋወስ እንወዳለን።